የጽጊ ባለቤት እንቺ ባለውን ታንተ ተጠቀሚ ይሆን እና ገመዱ እንደው ማሰጥኩ ላይ አቤት አቶ የጫይነኝ ይሄማ ባለፈው የሆነ ማይልስቶን ተሰጥቶን ነበር ያ እንግዲህ በቃ አረስቻለሁ ጓደኞቼ በጣም አመሰግናለሁ ኮንግራም ናናም ያላችሁኝ ሰዎች አላችሁና በጣም ቴንክ ዩ ስክሪንሻት አድርገው ምናምን ነገር እንዴ ኢኳሪፍ ማይልስቶን እኮ ነው ኮንግራትስ ብሮ ምናምን ነገር ያላችሁኝ ያላችሁ በጣም አመሰግናለሁ በጣም ቴንክ ዩ 50 ሺህ ላይ ስንደርስ እንግዲህ በጣም በሚገርም ሁኔታ 50 ሺህ ሰብስክራይብ ላይ ስንደርስ ሰለብሬት እንደምናደርገው እርግጠኛ ነኝ እንግዲህ ቤተሰቦቼ ይቅርታ ጠይቃለሁ ይሄን ማይልስቶን ሼር ስላላረኳችሁ አይታችሁም ሊሆን ይችላል እንግዲህ እኔ ደስ ብሎኛል እንኳን ደስ አለን እንኳን ደስ አላችኋለሁ ያ ጋይስ እንግዲህ ዛሬም የሚገራርሙ ቪዲዮዎች ይዤላችሁ መጥቻለሁ በቪዲዮቹ ፈታ ዘና እንደምትሉ እርግጠኛ ነኝ ያዝናናችኋል እስከ 3 እስከ ቁጥር ድረስ እናንተ ላይኮን ቡም አረጋለባችሁ አት ዌት እንግዲህ ላክ እንዳረጋችሁ አትርግጠኛ ነኝ ቤተሰቦቼ እንግዲህ በዛሬው ቪዲዮ ፈታ ዘና እንደምን እርግጠኛ ነኝ ጋይስ ምንድነው እንደዚህ አይነት ፖዝ አለ እንዴ ወይስ አዲስ ክሬት ያረጉት ነው እነሱ ዳኒ የጽጊ ባለቤት አይ ቲንክ ሶ ነገር ነው እዚህ ነው እንዴ ባለፈው ወር ያለጩ ባሌ ያለች ነበር ሊጋባ ደሞ ይመጣ ደሞ ይተካ ናት ሄደስንን ጭራሽ ልምዳለው ማለት ነው ያ ጋይስ እንግዲህ እርግጠኛ ነኝ ሁላችሁም ፈታ ዘና እንዳላችሁበት የማማ ዝናሽ ዘፈን ነው እንግዲህ መታፈሪያ በቀለ በዚሁ ክሬዲቱን ልሰጠው ወዳለሁ በጣም እናመሰግናለን እንደዚህ አይነት ነገሮችን በጣም ይሰራልና በጣም ላይክ በጣም ጎበዝ ሰው እንደሆንክ በዚሁ ልገልጽልህ ወዳለሁ በጣም ጎበዝ መታፈሪያ በቀለ በጣም ከማደንቃቸው አቀናባሪዎች ውስጥ አንዱ ነው ሻት አርጋ ነው ቡ በቃ ሰውኩ በቃ አላስቀምጥም አለ አይደል እንደዚህ አይነት ነገሮችን አላልፈም አለ በቃ ምንም ነገር ብታደርጉ በቃ ትያዛላችሁ ንዴሽያ ንቀት ሲቴሽን አቶ የጫኔ እንዴ ምንድነው እንደ ሃውልት ነው እንደ ያየችው የኢንጂነሪንግ ተማሪ ነው እንዴ ቶሚ ያሁ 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 አይ ቶማስ በቃ ዘንድሮም አለቀቀው ማረለ ሰዎችን ሰብስቦ የሚያጃጃላቸው እኔም መቾ እኔ እሱ ሳይሆን የሚጃጃሉት ናቸው የሚያስቁኝ እንደ ዝግሪዳው እንደ ወሎታኑ አያያይ ፕሪቲ የምር ፕሪቲ የፍቅሩ አተረኑ አያያይ ካባብ ለብስማ ሶታሊም ዳውን የምር አያያይ አረሰ ሲልኮን ኳንቶ ፓርቲ የቲክቶክ ሊንክ አላኩልኝ እንግዲህ የዛሬው ቪዲዮ ፈታ ዘና ያረጋችሁ እንደሆነ ተስፋ አረጋለሁ በዩጂ አንተ ማገዝን ፈልጋለህ አንተ ሰፖርት ማድረግን ፈልጋለህ የምትሉ ካላችሁ YouTube አዘጋጀልን ፊቸር መሰረት ካሰር የምትመለከቷ ሱፐር ቴንክስ አለች ሱፐር ቴንክስ ላይ $2 እስከ $50 ድረስ እኛን ሰፖርት ማድረግ ትችላላችሁ ይህ ነገር ተሰብስቦ ደግሞ ለአሪፍ ነገር እንደሚለ እርግጠኛ ነኝ ቤተሰቦቼ እንዲሁም ቻናላችንን አስተዋውቀልን የምትሉ ካላችሁ እንግዲህ ፌስቡክ ላይ ኢንስታግራም ወይም ቴሌግራም ላይ ዩቲዩብ ላይ ሁሉም በነገራችን ላይ አለ በተለይ ፌስቡክ ላይ ብትልኩልኝ ቶሎ አገኛለሁ ሊንካችሁንና ፕሮ ምናምን ነገር ብላችሁ የሆነ ነገር ጽፋችሁ ብትልኩልኝ በደንብ ካየሁት በኋላ ምለቅላችሁ ይሆናል ወይንም ከ16000 በላይ ተከታይ ያለው ፌስቡክ ፔጅም ላይ እንግዲህ እናንተን ቻናል እዛም ላይ ፕሮሞት ልናደርገው እንችላለን እንዲሁም እዚ ኮሚኒቲ ላይ ኮሜንት ላይም ፒን ላደርግላችሁ እችላለሁ ላኩልኝ ማለት ነው ጋይስ በማለዳው ጀምበር በማለዳው ይከተላል ጀምበር ልፒንግዳው አረ ማረሽ ነው እንዴ አረ ይደብራል ጭራሽ በዚህ ቀለላል ጭራሽ
አረ ያሳፍራል ካሜራ ያሳፍራል በእንደዚህ ነገሮች ተዋቀልዱ የምቀልደ ሰዎች እኔ እጄ ሊለው እግሬ ሊለው አይኔ ሊለው ጆሮዬ ሊለው ዳቦ ክቡ ዳቦ ይመሰለ ልጅ ሰጣጁና ጉድ ነው መተውነ አሮገን ወገን ወዴት ይሄድነ ወገን ወገን በቃ ወገን ቁጥራት ያ ጋይስ እንግዲህ ከባ ሲቹዌሽን ውስጥ ነን ያለን እንግዲህ በየቀኑ እንደዚህ ነገሮች አይጠፉም በየቀኑ በቃ ተግሳጽ ምህረቱን ያወርድልን ነው ምንለው ምን ተላላችሁ እናንተ እንደዚህ ነገሮችን ሰጣዩ እስኪ እንገጥል እቺን ባሎን ፓንት ተጠቀም ይሆን አቤት አቤት አንዳንዴ አው ደስ ይለኝ ጨርቅ ሱሪ ሳረክ እና ገመዱ እንደማሰብ ተቆላይ አቤት ሬሎበት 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 ዎ ዎ መልሷን መልሷን በቀጣይ ቪዲዮ መልሷን ቀጣይ ቪዲዮ ላይ ይዤ መጣለሁ ምን እንዳለች ስለዚህ ሁላችሁም ሰብስክራይብ እና ላይክ በማድረግ ኒው ፖስት ኖቲፊኬሽኑን የደወል መልክቷን ማለት ነው ሰብስክራይብ ነክታችሁ የደወል መልክቷን ክሊክ በማድረግ ቀጣይ የምንፖስተውን ቪዲዮ ማግኘት ትችላላችሁ እንዲሁም Facebook, Instagram, TikTok ሁሉም ነገር አለን እንግዲህ የፈለጋችሁበት እየሄዳችሁ እኛ ማናገር ትችላላችሁ ጥያቄ ካላችሁ በቃ የፈለጋችሁትን ነገር መጠየቅ ትችላላችሁ ቤተሰቦቼ በዛሬው ቪዲዮ ፈታዘና እንዳላችሁ እርግጠኛ ነኝ በቀጣይ ባሪ ቪዲዮስ ግን ገና ይደረስ ይመቻችሁ ቡም